يا مسكال تورنتوج دهاوچو مسكالنيوج زمن تركو لزاريو تولد اجيغون يراكنو عصرتا كفل زمنات يهل غنا يزا زمن تورنت هونم عالم اللميام سو تورنتوج نا وگياوج وطيتا مكنيات مونات چونو زاريم لين نسا غفي مكنياتوم የመስቀሉ ጦርነቶች የግዛት ምድሮችን ብቻ አይደለምና የቀየሩት የሃይማኖት አምዶችን ጭምር እንጂ የካቶሊክ ቤተክርስቲያን የጳጳሳት ኃያልነትን ማተም እንዲያም ሲል የፕሮቴስታንት ውልደት አንዱ ምክንያት ነውና የእስልምና መንግስት ካሊፌት እንደገና ለተወሰነ ጊዜም ቢሆን ይፈጠር ዘንድ ምክንያት ቢሆንም ከዛ በኋላ ግን በዘላቂነት ይዘልቅ ዘንድ እንዳይቻልም እንዲሆን ከሩቅ ምስራቅ እስያ እስከ አፍሪካ كاروبا اسكدبو باربيا لكوتر ميات حق السراويت ياسات تفتورنت زاريم درس بمرابو عالم النام باربو عالم لزل لكو يغوريت منتعيت مهنو جا وطيتو مكنات نوم غزاتي اسفافا غزاتي اساتا كدوس سفرايمي بالوتن ينتك ليلام كدوس سفرايمي بالوتن يازن نانو النام يهي مسكلو تورنت بليل عود اجيج ميستراوي حيلات يتسات تفوبت نزي حيلات زاريم بسور عالمين چمر يمي مرونا چوم بالوم نگر تركون يزاريم يادل بوال تورنتو يمنگستاتن حاگر اگزات بچاي دل مي قيرو بمليونوج كمونگول اسك بربر كسلاو اسك عربز وچا سات تفن برنا زاريم درسي زلقو يزبوچن سبترن آسفافر يقيرنو يم ببقوم بمدفوم وطيت النت باهونو يه پولتكا مهدار اسات آقابا وست يقول لا سفر اللوم كاروك مسراك اسكا افريكا كاربيا مدر اسكا اوروبا يمكا كلنيو مسراك او ناوي تقوسا سرا مسراتو سيم مززي ميادرسن ازي تورنت لاينوم كاتيات مبجيت ويم سريت تورنت تبلو بكرستيانو چوبكول كدوس تورنت ويم جيهاد بسلمنا تكتايو الزندي تاو جبت بيهونم يتورنتو سرى مسارات جن متاني هبتاينا قزات ماسفافاتني ميلوتو يبزال لوم يونا غرا مكنيات زاري ميمكا كلنياو مسراك يبوليتكانا يتوسع السبا جنونيات انديام سيل تورنت ما اكلايو مكنياتونو مزلقونو غرا ميوم نام بنزينا بليلو تشبزو مكنياتوش يمسكالو تورنتوشن بغيتاون تركي يانسا سان النزل قباتشو زند ودد نگران کسرو وان کمین چیلالو آبونا امو نام نگرانت را کل مردات و دزاری آوروبا عصر تکفل زمانی هال ملص بلو مکانیت عشال به مدر آوروبا یه فیودال سرات یه تن سرافا بتن بر زمانم یه راست چو گذاتی الله چو نگوس لولیالوم به من برلای تکم متوی میگزو و ترات چو یه بزای یه مسافن توچم مدرم نبرج گناناو یه روم عصر من گستن کوتاتوم أوروبا تنكارا تاكل لغجي بچال نبار مياتاچون تالا قواي كاتوليك بيت كريستيانم بيانس لولة تاكفلا نبارم يمرابونا يمسراكو ومي بالوم بيفا بايت تاووجم بزي ترك من نشام يبزاو يمن نشام اكنو مياتان اتنو دقمو مسراكاوي يروماس رومن قستوهم يبزان تاينس رومن قستيم يبالونوم مكامتاون زاري بطوركا غربن بتگنيوم كونستانتينوبل بمادرق اسكاروك مسراك انا تلقو ياربيان مدر يغزا ينبرم بكريستيانو يزند كدوس كتامات شو تدرغا يمتتامنو يروساليمم يزيوس رومنغست غزاسر يمتتدادر نبرج يس رومنغست آديام بروم من بروان كادرغتشو يكاتوليك بيتا كريستيان تكفلونو مسراكاوي يبالي نبرم بزمنو يمراب اوروبا تاديا بسلطانيم بنقدم كزي كمسراكو بيزانتاين يتشعل نبرم كهولي كفاوغن يبيزانتاين سرو منغست يبزوك زاتوچون ما تاتو نبرم يروساليمن چمروم تنكاران نا يبقو مريوش بما تاتو غزاتون بچال نبرم
لطورنات يزمتو نغستا جمر يتا معرقو متانو يبزاي يماس لككيا بيزام اسكما قبر يدرس عاكما بيس سرو منغس درجة لاي مدرسونا برم بليلاو تقدقمو يمتاني عبتو مرقك انديوم يهزب قطر مجمرم يزمنو اونتان برم يم بهزبو زند يمساعت كان يمتانو يميل تنبيت اسكما نغر النام هزبوم ينونو يتبق زند يمنفس براتن جمر ياسكتلم የክርስቲያኖችን ቅዱስ ግዛት ኢየሩሳሌምን ማጣት ብቻ ሳይሆን የመንበሩ መቀመጫ ኮንስታንቲኖፕልም ከጥያቄ ውስጥ የገባች ነበረች። ከዛም አልፎም በአውሮፓ በስተምስራቅም በስተደቡብም ይገኙ የነበሩትን ግዛቶቹን ያጣመጣም። በዚህ ተረክ ካረቢያና ከሩቅ ምስራቅ ጭምር የቢዛንታይን ሮማንግስትን ግዛቶች እየነጠቁም አውሮፓ ደርሰው በር ለማንኳኳት የበቁት የእስልምና ተዋጊ ኃይሎች መቃኘት የግድ ይላል። የነገሩ ስራ መሰረት እንደ ጎርጎሮሳውያኑ አቆጣጠር በ7ኛው መቶ ክፍለ ዘመን ከተደረገው የቢዛንታይንና የአረብ መንግስታት ጦርነት ይጀምራል። በራሹዲን ካሊፌት የሚመራው እስላማዊ መንግስት ጦር ግብጽን ጨምሮ የሌቫንት ግዛቶች የሚባሉትን በጦርነት አሸንፎ የግዛቱ አካል አደረጋቸው። ኢየሩሳሌምንም ለግማሽ ዓመት ያህል በከበባ ውስጥ አቆይቶ ተቀለላት። ይህም እስከ 11ኛው መቶ ክፍለ ዘመን መጀመሪያ ድረስ የቀጠለ ነበር ነው ተረኩ። እንደ ጎርጎሮሳውያኑ አቆጣጠር በ1025 የቢዛንታይን ንጉስ ዳግማዊ ባሲል ግዛቶችን አስመልሶ እስከ ኢራን ድረስ ዘለቀ። በዚህ ዘመን ከእስልምና መንግስታት ጋር የነበረው ግንኙነት ግጭት ያልነበረበት እንዲያውም ከምዕራብ አውሮፓ ከሚባለው ጋር ካለው የተሻለ እንደነበረ ይተረካል። የሳልጁክ ቱርኮች እስኪመጡ ድረስ ሳልጁክ ቱርኮች የሚባሉት በቀደመው ዘመን መካከለኛው እስያ በሚባለው ምድር ይኖሩ የነበሩ ናቸው ይላሉ የታሪካቸው ከታቢዎች። ባሁኑ የሀገራት ስምጥሪ ኡዝቤክስታን፣ ታጂክስታን፣ ካዛክስታን፣ ቱርክሜኒስታንና ኪርጊስታን አካባቢዎች የሚኖሩ እናም ከዚያ አካባቢ ወደ ፐርሻ ግዛት የተሰደዱት ዘግይተው ቢሆን እስልምናን ተቀበሉ ነው ተረኩ። ስሮ መንግስታቸው በተሰየመለት ሳልጁክ እየተመሩም ታላቅ ኃይል ለመሆን በቁ። በዘመኑም ገናና ከነበረው ቢዛንታይን ተገዳድረው ኢራቅን ኢራንን ተቆጣጥረው ወደ ቅርቡ ምስራቅ አውሮፓ ግዛትም ዘመቱ። አረንዲያውም በዘመኑ ታላቁን ፋቲሚድ እስላማዊ ስሮ መንግስትንም ካሊፌትንም እጅ ነጥቀው ኢየሩሳሌምን ተቆጣጠሩ። በዘመኑ የአናቶሊያ የባህር ሰርጥ የሚባለውና ዛሬ ቱርክ የምንላትንም እንዲሁም ዛሬ መካከለኛው ምስራቅ የምንለውም ምድር በአብዛኛውን ተቀለሉ። በዛሬው የሀገራት አጠራር ሶሪያና ፍልስጤም የምንላቸውን ጨምሮ መላውን መካከለኛ ምስራቅ የማልበቃ ብሏቸው የምስራቅ አውሮፓን የቢዛንታይን ግዛት በር ድረስ በመምጣት ማንኳኳት ጀመሩ ነው ተረኩ። በዚህም ወደ ክርስቲያኖቹ ቅዱስ ምድር የሚደረገው መንፈሳዊ ጉዞም ተስተጓጎለ። የበዙ ክርስቲያናዊ ግዛቶች በእስላማዊ የሳልጁክ ቱርኮች እጅ ወደቁ። በዚህም ግዛት የሚገኙ ክርስቲያኖችም መከራቸው በዛ የሚሉ የብሶት ድምጾች የአውሮፓን አየር አጥለቀለቁት። እናም ለሁለት ተከፍላ የነበረችው ምስራቃዊና ምዕራባዊ አውሮፓ በሚል የካቶሊክ ቤተ ክርስቲያን እንዲሁም የመሳፍንት አገዛዞች ወደ አንድ መጡ። ወደ መስቀል ጦርነት ለመዝመት የሳልጁክ ቱርክ ተዋጊዎች ምስራቃዊ አውሮፓን የሚቆጣጠሩን የቢዛንታይን መንግስት በእጅጉ አጠቁ። እጅግ የበዛ ፖለቲካዊ ምጣኔ ሀብታዊና ሃይማኖታዊ አንድምታ ያላቸው እንደ አናቶሊያ ኒቄያን ሳይቀር ተቆጣጠሩ። የቢዛንታይን ስሮ መንግስት የመንበር መዲና የሆነችው ኮንስታንቲኖፕል ደጃፍ ጭምር ለመዝለቅ በር እስከ ማንኳኳት ደረሱ። ይህ ደግሞ የአውሮፓ ክርስቲያኖች ቅዱስ ሀገር ወደሚሏት ኢየሩሳሌም የሚያደርጉትን ጉዞ አስቸጋሪ ማድረግ ብቻ ሳይሆን ጭራሹኑ የሚቆርጥ እስከ መሆን ደረሰ ይሉናል ከታሪኩ ከታቢያዎች አንዷ አና ኮሜኒስ።
ይህም ገፊ ምክንያት የምስራቅ አውሮፓ ቤተ ክርስቲያን ብሎም ከቫቲካን የተነጠለው ኃይል ወደ አንድነት ይመጣ ዘንድም ማስገደዱም እንዲሁም እናም በኮንስታንቲኖፕል የነበረው የቢዛንታይን መንግስት መንበር ላይ የነገሰው ንጉስ አሌክሲየስ ወደ ምዕራብ አውሮፓ እርዳታ አንሻ ዘንድ አስገደደው። ይህም በግልጽ በይፋም የምዕራብና የምስራቅ የካቶሊክ መንበር ተብሎም ባይከፈልም በተግባር ግን ልዩነቱ ጎልቶ ይታይበት የነበረውን ግንኙነት ይበልጥ ወደ አንድ ይመጣ ዘንድ አስቻለ ነው ተረቁም። እንደ ጎርጎሮሳውያኑ አቆጣጠር በ1095 የንጉሥ አሌክሲየስ ሉካን በፒያሴንዛ የካቶሊክ ጉባኤ መገኘታቸውም እዚህ ይጠቀሳል። እዚህም ጉባኤ ላይ ወታደራዊ ድጋፍ ወሳኝ ነው የሚሉቱ ጳጳሱ ዳግማዊ ኡርባን ሞገስ ማግኘት መጀመራቸው ይጠቀሳል። በዛው ዓመት ህዳር ወር ላይ የተደረገው የክሌርሞንት ጉባኤ ደግሞ የዚህ ሁነኛ ማሳያ ሆነም። ጳጳሱ ዳግማዊ ኡርባን ከጉባኤው በኋላ ያስተላለፉት መልእክት እርግጡን ይህ ነው ብለው የታሪካቸው ከታቢዎች በማስፈሩ ላይ ስምምነት የላቸውም። ሁሉም ማለት ይቻላል ወደ ቅድስቲቱ ምድር ኢየሩሳሌም ወደ ምስራቅ የሚደረገው ዘመቻም የሚያበረታታ የሚያሞግስ ጥሪ ማድረጋቸው ላይ ይስማማሉ። እንዲያውም ሰላምን በሚያደፈርስ ተግባር ላይ የተሰማሩም ለዚህ ቅዱስ ዓላማ ኃይላቸውን ተጠቀሙ ታተርፉበታላችሁ ማለታቸው ይነገራል። አንዳንድ የታሪኩ ከታቢዎች ይህ ወንጀለኞች በዚህ ዘመቻ ቢዘምቱም ምህረት እንደሚያገኙ ያወጁበት አድርገው ይተረጉሙታል። ሁሉም ማለት በሚቻል መልኩ ግን ጳጳሱም ይህ ዘመቻ የመበጀት ወይም ከኃጢአት ስርየት ዘመቻ አድርገው ማወጃቸውን ይስማሙበታል። በዚህ ዘመቻ የተሳተፈ ከኃጢአቱ ይሰረያል ወይም ይበጀታል እንደማለት ነው። የክሌርሞንት ጉባኤና የጳጳሱ ዳግማዊ ኡርባን መልእክት በ11ኛው ክፍለ ዘመን የአውሮፓ ታሪክ ሁነኛ ስፍራ መያዣ እንደሆነ የበዙቱ ይስማማሉ። ቀዳሚው ለሁለት ተከፍላ የነበረችው የካቶሊክ ቤተ ክርስቲያን ወደ አንድ ማምጣት ነው። ይህን ተከትሎም ተዳክሞ የነበረው የጳጳሱ ኃያልነት መመለሱም እንዲሁም ሃይማኖት የለሾች በሚባሉት ላይ የሚደረግ ዘመቻ በአብዛኛው ሕዝብ ዘንድ እምነታዊ ግዴታና በፈጣሪ ጭምር የተባረከ ተደርጎም መወሰዱ ሌላኛው ነው። ሌላው ቀርቶ በእምነቱ ያንን ያህል አጥባቂ ያልሆነው ሕዝብ ኢየሩሳሌምን ጠላት ከሚባለው ኃይል ለማስለቀቅ ቅዱስ ጦርነት አድርጎ መቀበሉ እዚህ ይጠቀሳል። እናም ከዚህ በፊት ታይቶ የማይታወቅ ሕዝባዊ ተነሳሽነትና እንቅስቃሴ ተጀመረ ነው ተረኩ። እዚህ በተለይ የሚጠቀሰው ደግሞ በመጀመሪያው የመስቀል ጦርነት መሳፍንቱና ገዢዎቹ እንዲሁም በእነሱ ስር ያሉ ምርት ተዋጊዎች አይደሉምና የተሳተፉት። ከዚህ ልቅ አብዛኛው ገበሬ እንዲሁም ብዙም የጦርነት ልምድ የሌላቸው ወታደሮች የጀመሩት ሕዝባዊ መስቀለኞች የሚባለው ከሁሉ ቀድሞ መጀመሩ እዚህ በታላቁ ይጠቀሳል። የእነዚህ ሕዝባዊ መስቀለኞች ተረክ ሲነሳ ደግሞ ቀድሞ የሚመጣው ፍጹምም ሊታለፉ የማይችለው ደግሞ ባሕታዊው ጴጥሮስ ነው። ባሕታዊ ጴጥሮስ በፈረንሳይ የካቶሊክ ቤተ ክርስቲያን ኢሚየንስ በምትባል ግዛት ካህን እንደነበረ የታሪኩ ከታቢም አናኮሜንስ ይናገራሉ። እንዲያውም አንዳንዶች የተባረከው ባሕታዊ ጴጥሮስ እስከ ማለት መድረሳቸውም እንዲሁም ይህንን ክብር ግን የካቶሊክ ቤተ ክርስቲያን እንዳልሰጠችው በመጥቀስ እንደሳቸው ከመስቀል ጦርነት መታወጅ አስቀድሞም ጴጥሮስ ወደ ኢየሩሳሌም መንፈሳዊ ጉዞ ለማድረግ ሞክሯል። ይሁንና ወደ ኢየሩሳሌም የሚያደርሱትን ግዛቶች በሙሉ የተቆጣጠሩት የሳልጁክ ቱርኮች አሰበበት ኢየሩሳሌም እንዳይደርስ አስተጓጉለውታል። እንዲያውም አጓጉል በሆነ መልኩም በመጥፎ አስተናግደውት መጉላላቱ ይነገራል። ይህንን ተመልሶ ለብዙ ክርስቲያኖች የቱርኮቹን ግፍ መስበኩንም ይተርካሉ። ሌሎች ደግሞ ቅድስቲቱን ከተማ ኢየሩሳሌም እንደ ጎበኘ ያጣቅሳሉ። እንዲያውም በዚህ ዘመን በተቀደሰው የኢየሩሳሌም ቤተ ክርስቲያን ያልተገቡና የተወገዙ ተግባራት ሲፈጸሙ ተመልክቶም በዛው ለነበሩት ሊቀ ጳጳስ ተቃውሞ ማቅረቡንም እንዲሁም
يوننا يسو تقاوموم باليكا باباسو تقباينت اندالاگنيم ينغرونال كراميو ترك باباسو داغماي اوربان ودا يروساليم قدسون تورنت باوجوبت يكلير مونت غباي باهتاوي بيتروس تگينتو نبر ويم تگينتو آل نبرم بميلو لاي چمر يتاريكو كتابيوچ انكوان يالا مسماماتاچونوم ሁሉ ምገን የው ባታይ ጴጥሮስ በአስር ሺዎች የሚቆጠሩ የነቢጤ ደሃዎችን አሰባስቦም የመጀመሪያውን የመስቀል ጦርነት በማስጀመሩ ላይ ይስማማሉ። ለዚህም ነው የመጀመሪያው የመስቀል ጦርነት ዘመቻ የህዝባዊ መስቀለኞች የነቢጤ ደሃ መስቀለኞች በመባል የሚጠራው። የህዝባዊ መስቀለኞች ወይም የነቢጤ ደሃ መስቀለኞች የተባሉት ይመራ ዘንድ በዘመኑ ገናና የሆኑ የመጡትና የመስቀል ጦርነቱንም ያወጁት ጳጳሱ ዳግማዊ ኡርባን ባህታዊን ጴጥሮስ ሾሙት ነው የተረኩምነሻም። የኢየሩሳሌም ሊቀ ጳጳስ የሆኑት ዳግማዊ ሲሞንም ፈቃደኝነታቸውን መስጠታቸውም እንደዚሁም። እናም ባህታዊ ጴጥሮስ የነቢጤ ወይም ደሃ የተባሉትን የሰራዊት አባላትን ይመለምል ዘንድ ወደ እንግሊዝ አቀና። በመቀጠልም በሰሜን ፈረንሳይ ወደምትገኘው ሎራይኔ ከዛም ወደ መላው ፈረንሳይ የቤልጅየም ግዛት ወደ ሆነችው ፍላንደርስ። ይህን ሁሉ ከከወነ በኋላ በጀርመኗ ኮሎኝ ከተማ የተቀደሰችው ቅዳሜ በመትባለው እንደ ጎርጎሮሳኑ አቆጣጠር በወራ ሚያዝያ 1996 ደረሰ። በዚሁ አመት ጸደይ ወራት ባህታዊ ጴጥሮስ 40 ሺህ ያህል ተከታይ ህዝባዊ መስቀለኞች ሰራዊትን በኮሎኝ ማሰባሰብ ቻለ። ከነዚህ አብዛኞቹ ሴቶችና ወንዶች ገበሬዎች ነበሩ። ወደ ቅድስቲቱ ምድር ለመዝመት የተዘጋጁም ለምነታቸው ቀናይ የሆኑ ምንም አይነት በሚባል መልኩ ወታደራዊ ስልጣና የሌላቸው ነበሩ አብዛኞቹ። ለዚህም ነው በመስቀል ጦርነቶች ታሪክ ከታቢያን ዘንድ የነቢጦቹ አለያም ሮቹ መስቀለኞች የመስቀል ጦርነት ተዋጊዎች እየተባሉ የሚጠሩት። ወታደራዊ ስልጣናና ስነ ምግባር የሌላቸውና በመንገዳቸው ላይ ባይሁዶች ላይ የበዛ ጥቃት መፈጸማቸው ይነገራል። ይህ በተለይ በጀርመን ሪንግ ዛት በሚባለው መጀመሩም ይተረካል። በኮሎኝም በሰሜን ፈረንሳይ ሎራይንም እንዲሁም በጀርመን መካከለኛው ምስራቅ የሚባል ቅጽል ስም ባላቸው ወርም፣ ስፒየር፣ ሜንዝ የመሳሰሉት ከተሞች አልቀረላቸው። በነዚህ ግዛት አስተዳዳሪዎች ተፈቅዶላቸው ህግና ስርዓት አክብረው የሚኖሩ የበዙ አይሁዳን ይኖሩ ነበርም ገንዘብ ግብር እየከፈሉ። የባታዊ ጴጥሮስ ህዝባዊ መስቀለኞች ወይም የነቢጤ ደሃ ዘማቾች ግን በነሱ ላይ እጃቸውን አነሱ ነው ተረኩም። እዚህ አንዳንዶቹ ዘማቾች እንደ ወታደር የተዋቀሩ አይደሉምና ስንቅም ትጥቅም በየደረሱበት ግዛት ከሚያገኙት ህዝብ ነበር የሚቀበሉት ይላሉ። በዚህ ሂደት ግን አይሁዳያኑ ይህን ለመስጠት ፈቃደኛ ባለመሆናቸው እጃቸውን እንዳነሱባቸው ይተርካሉ። ሌሎቹ ደግሞ አይሁዳያን ኢየሱስን አሳልፈው የሰጡናቸው የሚል ትርክት በዘመኑ ስለነበረም እነዚህ ለምነታቸው ቀናይ የሆኑት የነቢጤ ደሃ መስቀለኞች ዘመቱባቸው ነው የሚሉት። እንደየምክንያታቸው መለያየት አጠራራቸው ይለያያል። ዘመቻ፣ ጭፍጨፋ፣ ግጭት እያሉ በመጥራት የሟቾች ቁጥርም ላይ እንዲሁ የታሪኩ ከታቢዎች ይለያያሉ። ከ2000 እስከ 2800 ይደርሳል የተገደሉት አይሁዳያን የሚሉ አሉ። አይደለም እስከ 10000 ደርሳል የሚሉ ማልታጡም። ያም ተባለይ ባይሁዶቹም ግዜሬት ታትኖ 4856 ተብሎ ተመዝግቧል። 4856 ባይሁዳያኑ ያመቱ ቁጥር ነበር። በእንግሊዘኛ የታሪክ ከታቢዎች ደግሞ የሪሂላንድ ጭፍጨፋ ተብሎ ሰፍሯል። አንዳንዶቹ ተመሳሳይ ጥቃት በሃንጋሪና በቡልጋሪያም በተመሳሳይ መፈጸማቸውን ይተርካሉ። ይህም ባህታዊ ጴጥሮስ የሚመራው ቀዳሚው ህዝባዊ መስቀለኞች ሰራዊት እንደ መጥፎ ታሪክ ይጻፍበት ዘንድ ምክንያት ሆኗል።
ከኮሎኝ 40 ሺህ ዘመናት ይዞ የተነሳው ባታዊ ጴጥሮስ የመካከለኛው ምስራቅ የቢዛንታይን አገዛዝ መዲና ኮንስታንቲኖፕል የደረሰው ግን 30 ሺህ ብቻ ነበር። 10 ሺህ የነቢጤ ዳሃ የመስቀል ዘማቾች በየመንገዱ ቀርተው ነበርና ግና ኮንስታንቲኖፕል ሲደርሱ ያጋጠማቸው ፍጹም ያልጠበቁት ሆነ ይሉናል ከታሪኩ ከታቢዎች አንዱ ጃኩስ ዲ ቬትሪን። አውሮፓ በነበሩበት ዘመን በመካከለኛው ምስራቅ የሚኖሩ ክርስቲያኖች እጅግ የመከራ ህይወት እየገፉ እንደነበረ ይነገራቸው ነበር ይላሉ የታሪኩ ከታቢ ጃኮስ ዲቪትሪ። ክርስቲያኖቹ የሚገፉት እጅግ የተቆሳቆለም የምንዱባን ህይወት እንደሆነም እንዲሁም ይገደላሉ፣ ይደፈራሉ፣ ይዘረፋሉ። በዚህም ደህንነታቸው ፍጹም አደጋ ላይ የወደቀ እንደሆነ ነው ሲሰሙ የነበረው። ዩንና በኮንስታንቲኖፕል የገጠማቸው ፍጹም ተቃራኒ ሆነ። የመዲናዋ ህንጻዎች እጅግ የተዋቡ ነዋሪዎቿም በጻዳ ልብስ የተንቆጠቆጡ ናቸውና የቢዛንታይኑ ንጉስ ቀዳማዊ አሌክሲየስ የተቀናጣ ኑሮ በአውሮፓ ከሚያውቋቸው ነገስታትና መሳፍንት እጅግ የላቀና በወርቅ የተንቆጠቆጠ ሆነባቸው። እነዚህ የተጎሳቆሉ በመንገድ ላይ በጦርነትም በጉዞም ጨርቃቸው የነተበም ገላቸው የከሳ ሰውነታቸውና ጨርቃቸው የቆሸሸም ቀዳሚው ህዝባዊ መስቀለኞች ባዩት መደነቅ ሳይሆን እስከ ማመጽም ደረሱ። በመዲናዋ የነበረን የምግብ ማከማቻም ዘርፈው ረሃባቸውን አስታገሱ፣ ጨርቃቸውንም ቀየሩ። ይህ ከፍ ወዳለ ስርዓት አልበኝነት ሊያመራ እንደሚችል ለንጉሥ ቀዳማዊ አሌክሲየስ አልጠፋውም። የምስራቃዊ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ ሳልሳይ ኒኮላስም የንጉሡን ስጋት መጋራታቸው አልቀረም። በመሆኑም ባህታዊ ጴጥሮስ ወደ ቅድስቲቱ አገር ለሚያደርጉ ጉዞም መጓጓዣ እንዲሁም ስንቅና ትጥቅ ይቀርበለት ዘንድ ያቀርበው የነበረውን ጥያቄ በፍጥነት ተቀበሉት። የመጀመሪያው የመስቀል ጦርነት ዘማቾች ደሃዎቹ መስቀለኞች ወይም የነቢጤ መስቀለኞች ወደ ትንሿ እስያ ዘለቁ። በእርግጥ ንጉሡና ሊቀ ጳጳሱ በቱርክ ግዛት የየነቢጤዎቹ ወይም ደሃ መስቀለኞቹ በሰላም እንዲያልፉ የማርያም መንገድ እንዲያገኙ ከስምምነት መደረሱን ነግረዋቸው ነበረም። ባህታዊ ጴጥሮስ ዘማቾቹ የዚህን ስምምነት መጨረሻ እንዲጠብቁ ቢያዛቸውም እምብኝ ብለው የቱርክን ግዛት አቋርጠው ገቡ። የሳልጁክ ቱርክ ወታደሮች የተዋጊነት ዕውቀት የሌላቸው ሕዝባዊ መስቀለኞችን በየስፍራው እየጠበቁ ያጠቋቸው ጀመር። በሁኔታው እጅጉን የተከፋውና የተበሳጨው መሪያቸው ባህታዊ ጴጥሮስ የጳጳሱን ድጋፍ ለመጠየቅ ወደ ኮንስታንቲኖፕል ከጥቂት ዘማቾች ጋር ተመለሰም። ዘማቾቹ እየተዋጉም ቢሆን ጉዟቸውን ቢቀጥሉም እጅግ ጠንካራ የሳልጁክ ቱርክ ጦር በዛሬዋ ቱርክ በምትገኘው ሲቬቶት ላይ ገጠማቸው። የበዙቱ አለቁ፣ የተማረኩት በባርነት ተሸጡ። ንጉሥ ቀዳማዊ አሌክሲየስ ሊታደጋቸው አላሻውም። ጥቂት የተረፉት ወደ ሀገራቸው አውሮፓ ለመመለስ በባልካን ግዛት በኩል ቢሞክሩም አልተሳካላቸውም። እነሱም ብዙዎቹ ሞቱ፣ ለባርነትም ተሸጡ። ባህታዊ ጴጥሮስ ከጥቂት ዘማቾች ጋር በኮንስታንቲኖፕል ቢገኝም በኃይልም በቁጥርም ተበልጧልና ምንም ማድረግ አልተቻለውም። ይህም ብዙ የተወራለት ውጤትም ያመጣል የተባለለት የቀዳማዊው ሕዝባዊ መስቀለኞች ዘማች ወይም የነቢጤዎቹ ዳዎቹ መስቀለኞች ዘመቻ መጨረሻ ሆነም። እናም የሚቀጥለው በልዑላን መሳፍንት የሚመራው የአውሮፓ የመስቀል ጦርነት ይከተል ዘንድ ገፊ ምክንያት ሆነ ነው ተረኩም። ባህታዊ ጴጥሮስም የእነሱን ዘመቻ መምጣት በኮንስታንቲኖፕል ይጠብቅ ዘንድ መገደዱም እንዲሁም። እንቀጥላለን። ቸር ያሰንብተን።